ማላቀውስ እንዴ ነው መስሞሽ ሰው እናት ወልዳ ነው የምትሰጠው ሚስት ማላችን ትሆንና ቤተሰብ እንግዲህ ትዋድ ነው እስቲ ጥብቅ አረገች እጇ ምንድነው ጠንካራ ነው እንዴ ገበሬ ናት እኮ የገበሬ ልጅ ናት እኮ ብዙ ነገር ምሰራ ናት እኮ ምን ነፈራ እንዴ እጄና ሰመመችኝ አይ ሲጨብጡ ጠንካራ አድርገው ነው እንደዚህ እንደ አዲስ አበባ ሰው ኧረ አልፈልግም በቃ አዲስ አበባ ልፍስፍስ አድርገው ነው እንዴ ምን ሆነ ነው በጣም ቆንጅዬ ናት እኮ አሁን ገለጥ ተረጋት በስመ አብ ወወልድ ወመንፈስ ቅዱስ ውበቷ መጥቶ ግጥም ያለች ውበቷ እስኪ ሊያት አይ መች ተሎሽ ትላለችና አይዞሽ እሺ እንግዲህ መችስ አይቀር መገለጥሽ እንዲያቀፍ አድርገሽ ሳም አድርጋት መጀመሪያ ኧረ በእናትሽ እኔ ሳም አድርጋት እንዴ እውነት ተወው አንቺ ሳሚው በቃ አንቺ ጆ ተነካሪው ምንድነው አዲ አቀፍ አድርገሽ ሳሚው እንደገጠር ተወው ኧረ ጂን እንዴ ስለዚህ አሁን ተዋውቁ በደንብ ወቃት ሴት ናት ግን እንዴ እና ታዲያ ወንድ ነው ማታምጣ አንተ እኮ የአዲስ አበባ ልጅ ስለሆንክ ነው የሱ የገጠር አላየም እንዴ እኛ ቤተሰቦች ሲመጡ ከገጠር እጃቸው ጠንካራ እናንተ ስጨብጣቸው እንዴት ነው አራጃቸው ትሉ የለ እንዴ ማነው ስራ ያሰራችሁ ነው በዋት እንበል ማነው የበላይ የሚሆነው ትዳር ውስጥ እንዴ ልታስደበድብኝ ነው እንዴ ያማ ቃል ነው ቃል ኪዳን አለ በትዳሯማ ቀልድ የለም ጎበዝ ናት ይኸውልሽ እኔ ተቃልሽ አልወጣም ግን ይሄ ነገር ይቅርብኝ በቃ አልፈልግም ልታሳፍሪ ነው እንዴ ምን ማለት ነው ኧረ እያሻሸች ነው እንዴ እና ልታሳፍሪ ነው አንተ እንደው እጠፋለሁ ከዚህ ሀገር ትንሽ ለስለስ ያለሽ ነገር አምጪ ምንድን ነው አትጪ እንዴ ሚስት በየቦታው እንትን ትብላለች እንዴ ታለሰልሳታለህ አንተ ራስህ በምን ማለት ነው ሎሽን ትገዛላታለህ ቅባት እየገዛህ ምን እያልክ እንዴ በቃ አሁን ወደደች በቃ በልና ሰማት ምን ዋናው ሰማት ተሸፈነች እኔ ግን ቀልድ እየመሰለኝ ነው ለምንድን ነው እንትን የማትሉት እንዴ ምን ቀልድ ነው ተሸፈነ ገለጥ አድርገን ልብሷን አሁን እንደዚህ ከሰርከ ገለጥ አድርገን ሰማት ጨብጣት ገለጥ ታደርጋታለህ ገለጥ ተገለጭና አቅፍ አድርገው ተገለጭና አንተ ልጄን እንደሰራህለት እንዴ ነው ማስጨነቅህ እንዴ ነው እናስጨነቅህ ማለት እንዴ አስጨነቅህ አይደለ ይኸው ቤተሰቦች ልጄን እንዳስጨነቀው አስጨንቄዋለሁ ሰራንልህ ሻሻ ሳስሬ ኧረ በስ እንዲህ ነው የምትኖሩት ይጨንቃል እሰይ ይሰራልኝ ሰራለታለሁ ብያቸው ነው ለቤተሰቦች ሰራውልህ በቃ በማትወልዳ አሁን ፍራንክ ነው በቃ ግን የምር ልድሪ ነው ፍራንክ ነው እኔ ማጃ እጆ ፍራም ነው ምንድነው እጆ ከብደ ጨምጨው እኮ ነው ጨመቅ አደረኩት እጁ